ማን ነው? ጻፊው በኃይሉ ገብረ እግዚአብሔር ነው። ልብሱን ጎዳና ላይ ያንጥፎታል። ሌላ አይደለም፣ ሱሪው ነው። በሱሪው ውስጥ ሞራሉ፣ ወኔውና መሰል ስሜቶቹ አሉ። ሁለመናው ጎዳናው ላይ ተነጥፏል። ያናቱ ጸጉር በጥፍሩ ቆፈረ። ጥፍሩ የደለበ ተባይዞ ብቃል። አየው ትኩር ብሎ አልገለም። ህይወትን በማርዘም እቀጣለሁ። ባንተ ላይ የመፍረድን ስልጣን ማን ሸለመኝ? ማንም ነው። አይሂድ። መሬት ላይ ለቀቀው ተባዩን። ትንሽ ፋታ ከወሰደ በኋላ የማያቋርጥ ንግግሩ ቀጠለ። የሚወረወሩ ሳንቲሞች አጠገቡ ከተነጠፈው ሱሪ ላይ ያርፋሉ። ራሱን እየወዘወዘ መሬቱን በመዳፎቹ ጠበጠበ። ይሄ ሰው ማን ነው? አሉባልታ አንድ። ይሄ ሰው ወንጀለኛ ነው ይባላል። የመጣበት ቦታ በውል ባይታወቅም ክፍለ አገር የሰው ህይወት አጥፍቶ እዚህ እንደተሸሸገ ይነገራል። መቼም የሰው ደም ያለበት ሰው ሰላምን አያገኝምና ከትውልድ አገሩ ሸሽቶ ቢመጣም ይሄው ባይምሮ ጭንቀት ይሰቃያል። ጎዳናን ቤቱ አድርጎ የማይይዝ የማይጨበጥ ወሬ ያወራል ይሉታል። አሉባልታ ሁለት። ይህ ሰው ለረዥም ዓመታት መምህር ነበር ይባላል። ከሥራ ባልደረቦቹ ጋር በተፈጠረ አለመግባባት ከሥራ ጫና ጋር ተዳምሮ ለአይምሮ ህመም ተዳረገና በህመሙ ምክንያት ከሥራው ተባረረ። እብድ የሚል ቅጽል ስም ተሸክሞ ለጎዳና ህይወት ተጋለጠ ይላሉ። አሉባልታ ሶስት። ይህ ሰው ከጥቂት ዓመታት በፊት ለዚህ ለአይምሮ በሽታ ተዳርጎ ጎዳና ላይ ሳይወጣ የራሱ ቤተሰብ ያለውና በድሎት የሚኖር ሰው ነበር ይባላል። ባልታወቀ አደጋ ወይም በሽታ ባለቤቱንና ልጆችን በሞት በማጣቱ በዚያ ሐዘን ክፉኛ ስለጎዳው እንዲህ ሊሆን በቅቷል ይላሉ። አሉባልታ አራት። የዛሬን ያደርገውና ይህ ሰው የአንድ ትልቅ መስሪያ ቤት ስራ አስኪያጅ ነበር ይባላል። መቼም በየቦታው የሰዎችን እድገትና ብልጽግና የሚወዱ ግለሰቦች አይጠፉምና ይህ ሰው ባልፈጸመው ወንጀል ተወንጅሎ ከስራ ገበታው ተፈናቀለ፣ ለእስር ተዳረገ፣ ቤተሰቡም ተበተነ። በዚህም ከፍተኛ ብስጭት፣ የአይምሮ ህመም ደርሶበት ላሰቃቂው የጎዳና ህይወት እንደበቃ ይነገርለታል። አሉባልታ አምስት። የሚያምናት የሚያፈቅራት የትዳር ጓደኛው ስለ ከዳችው የአይምሮ ህመም ደረሰበት። መከዳት ብቻ አይደለም፣ ይህች ሴት ልጆቹን ያለ የሌለ ንብረቱን ይዛ እንደተሰወረችበትም ይነገራል። እርሱ ግን እብድ የዘወትር መጠሪያ ሆኖ የጎዳና ህይወት እየመራ ይገኛል። አሉባልታ አለው ሌላ ስድስት፣ አሉባልታ ሰባት፣ አሉባልታ ስምንት፣ አሉባልታ ዘጠኝ፣ አሉባልታ አስር። ስለ እሱ የሚወራው ብዙ ነው። እኔም ተራኪው እንዲህ ይላሉ። የአንድ ሰፈራችን ያለ የእብድ ሰው ታሪክ በአስር ሰው አፍ አስር አይነት ከሆነ ከሁለት ሺህ ከሶስት ሺህ ከአራት ሺህ ከአንድ ሺህ ዓመት በፊት ያለው ታሪካችን ላይ ስንሟገት ምኑን ይዘነው ይሆን? አንድ በዘመናችን ያለ እብድ ታሪክ ሺህ ከሆነ የተጻፈው ታሪካችን እውነትም ነው እላለሁ። እንዲሁ መቼም ቢጨንቀኝ ነው።